በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሳ በአማን ተንሳ። ክርስቶስ ተነስቷል በእውነትም በርግጥም ተነስቷል። ከመቤታችን ከንጽሕተ ንጹሓን ከቅድስተ ቅዱሳን ከድንግል ማርያም በህቱም ድንግልና የተወለደ በህቱም መቃብርም ደግሞ ተነስቷልና በተዘጋ በታተመ ማለት ነውና በዚህም ትንሳኤውን ያሰብን ያከበርን ባለንበት ጊዜም ይሄንኑ ታላቅ ሰላምታ ክርስቶስ ተነስቷል ይያልን እኛም ደግሞ ተቀባዮቹም በርግጥም በእውነትም ተነስቷል ብለን ምላሽ እየሰጠን እስከ ባለ 50 ድረስ ቅድስት ቤተክርስቲያናችን በነገረችንና በአገልግሎቶቿም ሁሉ በመ ተጠቀመባቸው ኔታዎች ወይም ደግሞ አገልግሎቷን በመሰጠበት ቦታ ሁሉ ይሄን ሰላምታ ያስተማረችን እኛም በተገናኘን ቁጥር ደግሞ በዚህ መልኩ ሰላምታውን እየተለዋወጥን በአላምሳ እስኪደርስ ድረስ እንነጋገርበታለን ወይም ደግሞ በዚህ ሰላምታ በዚህ ብርሃን እንዲያኖረን ደጅ እየጠናን አምላካችንን ምሕረትና ይቅርታውን ከሁላችንም ከሀገራችንም ከህዝባችንም እንዳያርቅብን እየተማጸን ነው እንሰነብታለን። ለዛሬ ለየት ባለ መልኩ ደግሞ ያው በዓላትን የምናስብበት በተለይ ደግሞ ዋኖቻችን በቅዱስ ቤተክርስቲያናችን የምታስባቸው ዋኖቻችን በጣም በርካታ ናቸው። እንደው በእውነት በቁጥር እነዚህ ናቸው ብለን መዝለቅ ባንችልም እንደው አንዳንዴ በዓላት ሲመጡ አለፍ አለፍ ብለን እየጠቆምናችሁ ነው ያለነው። ሚያዝያ 30 የቅዱስ ማርቆስ ወንጌላዊ የዕረፍቱ በዓል መታሰቢያ ታላቅ በዓል ነውና ይሄንኑ ለማሰብ አጠር ባለ መልኩ ከስንክሳሩም ከሌላ ቦታ የሚያገኘነውን እንደ እግዚአብሔር ፈቃድ በቀጣዩ የምንከታተለው ይሆናል። ቅድሚያ ስንክሳሩን እናደምጣለን። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ የሚቀርብልንን ከተለያዩ ምንጮች ጠቅሰን ወደ እናንተ እንዳምላካችን ፈቃድ የምናስተላልፈውን መርሐ ግብራችንን ነው መከታተል የጀመርነው። እንዲህ ይላል ስንክሳሩ የሚያዝያ 30። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 30 በዚች ቀን ለእስክንድሪያ ሊቃነ ጳጳሳት አለቃ የሆነ ወንጌልን የጻፈ ሐዋርያው ቅዱስ ማርቆስ በሰማዕትነት አረፈ። የዚህም ቅዱስ ያባቱ ስም አርስጦቡሎስ ነው። እርሱም ከአምስቱ አገሮች የሆነ የእናቱም ስም ማርያም ነው። እርሷም በሐዋርያት ሥራ መጽሐፍ ተጽፋለች። እርሱም አስቀድሞ ስሙ ዮሐንስ ነው። በግብረ ሐዋርያት ማርቆስ በተባለ በዮሐንስ እናት ቤት ሐዋርያት ይጸልዩ ነበር ተብሎ እንደተጻፈ እርሷም ባለጸጋ ነበረችና የዮናናውያንን የሮማይስጥን የዕብራይስጥን ትምህርት ለልጇ ለማርቆስ አስተማረችው። ባደገም ጊዜ በርናባስ ወንጌልን ለመስበክ ከጳውሎስ ጋር ሲሄድ ይዞት ሄደ። በእነርሱም ላይ የሚደርስባቸውን መከራ አይቶ በጵንፍልያ ከተማ ሳሉ ትቷቸው ወደ ኢየሩሳሌም ተመለሰ። ሐዋርያትም በተመለሱ ጊዜ የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን ወደ ማመን አህዛብ እንደተመለሱ እግዚአብሔርም በእጆቻቸው ላይ ድንቅ ተአምራትን እንዳደረገ ተናገሩ። ይህ ብላቴና ማርቆስም ከእርሳቸው ስለመለየቱ አዘነ፣ ተጸጸተ። ከዚያም አብሯቸው ሊሄድ ፈለገ። አስቀድሞ ትቷቸው ስለተመለሰ ጳውሎስ ሊያስከትለው አልወደደም፣ በርናባስ ግን ወሰደው፣ አጎቱ ነውና። በርናባስም ካረፈ በኋላ ወደ ሮሜ አገር ወደ ቅዱስ ጴጥሮስ ሄዶ ለእርሱ ደቀ መዝሙር ሆነ። በዚያም ቅዱስ ጴጥሮስ የተረጎመለትን ወንጌልን ጻፈ፣ በሮሜ አገርም አስተማረበት። ከዚያም በክብር ባለቤት በጌታችን ኢየሱስ ክርስቶስ ትእዛዝና በሐዋርያትም ትእዛዝ ወደ እስክንድሪያ አገር ሄደ። በውስጧም የከበረ ወንጌልን አስተማረ። ደግሞም በአፍራቂያና በአምስቱ አገሮች በርቃ በሚባልም አገር ወደ እስክንድሪያ ከተማ በገባ ጊዜ ጫማው ተቆረጠ። በዚያም በከተማው መግቢያ ጫማ ሰፊ ነበረ። ቅዱስ ማርቆስም እንዲሰፋለት ለእርሱ ሰጠው። ሲሰፋም ጣቱን ወግቶ ሰነጠቀው፣ ከእርሱም ደም ፈሰሰ። በዮናኒም ቋንቋ ኢታስታኦስ አለ፣ ትርጓሜውም አንድ እግዚአብሔር ማለት ነው። ቅዱስ ማርቆስም ስሙን የምጠራው አውቀው ነውን አለው። እንጠራዋለን እንጂ አናውቀውም አለ። እግዚአብሔር ሰማይና ምድርን ከፈጠረበት ጊዜ ጀምሮ አባታችን አዳም ትእዛዙን እንደተላለፈ የጥፋት ውሃም እንደመጣ ሙሴንም እንደላከውና እስራኤልን ከግብጽ እንዳወጣቸው ሕግንም እንደሰራላቸው ናቡከደነጾርም ወደ ባቢሎን ማርኮ እንደወሰዳቸውና ከሰባ ዓመት በኋላ ወደ ሀገራቸው ኢየሩሳሌም እንደተመለሱ ክርስቶስ ሥጋ በመልበስ ወደ ዓለም ስለመምጣቱ ነቢያት ትንቢት እንደተናገሩ ያስተምረው ዘንድ ጀመረ። ከዚያም በኋላ ወደ ምድር ምራቁን ትፍ ብሎ ጭቃ አድርጎ ጣቱን ቀባው፣ ወዲያውም ዳነ፣ በጌታችንም አመነ። ያም ሰፊ ስሙ አንያኖስ ነው። ቅዱስ ማርቆስንም ወደ ቤቱ ወስዶ ልጆቹን ዘመዶቹን ወደ እርሱ አቀረበ። እርሱም አስተምሮ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የክርስትና ጥምቀትን አጠመቃቸው። በክብር ባለቤት በጌታችን ኢየሱስ ክርስቶስ ያመኑ ሰዎች በበዙ ጊዜ የቅዱስ ማርቆስን ዜና ሰምተው የአገር ሰው
ሰዎች ሊገሉት ተሰበሰቡ። እርሱም አንያኖስን ኤጲስቆጶስ አድርጎ ሾሞ ልጆቹንም ቄሶችና ዲያቆኖች አድርጎ ከዚያም ወደ በርቃ ወደ አምስቱ አገሮች መጥቶ ወጥቶ አስተማረ። በቀናች ሃይማኖትም አጸናቸው። በርሳቸውም ዘንድ 2 ዓመት ኖረ። ኤጲስቆጶሳትን ቀሳውስትና ዲያቆናትን ሾመላቸው። ከዚህም በኋላ ወደ እስክንድርያ ተመለሰ። ምእመናንም ተጨምረው በስተው በታወቁ ቦታዎች ሁሉ በባህሩም ዳር በላሞች መካበቢያ በሚባለው አብያተ ክርስቲያናትን ሰርተው አገኛቸው። ከሃዲያንም የከበረ ሐዋርያን ይገሉት ዘንድ በብዙ ድካም ፈለጉት። እርሱም አምስቱን አገሮች ሲጎበኝ በስውር ወደ እስክንድርያ ከተማ ይገባ ይወጣ ነበር። በአንዲት ዓመትም ከአምስቱ አገሮች ተመልሶ ሚያዝያ 17 ቀን በመድኃኒታችን የትንሣኤ በዓል ወደ ቤተ ክርስቲያን ገባ። ሕዝቡም ሁሉ በዙሪያው አሉ። ከሃዲያንም ወደ ቤተ ክርስቲያን ገብተው ባንገት ውስጥ ገመዶችን አድርገው በከተማው ሁሉ ጎተቱት። እነርሱም ገና እንደ ፍየል ሙክት እንጎትተዋለን እያሉ ይጮሁ ነበር። በላሞች መካበቢያና በሀገሪቱ አደባባይ በከተማው ዙሪያ በየቀኑ ሲጎትቱት ኖሩ። ሌሊትም በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከሐዋርያት ጋር በነበረበት አርያ ሆኖ ተገለጠለት። ሰላምታም ሰጥቶ አጽናናው፣ ቃል ኪዳንም ሰጠው። እነሆ አንተ ከወንድሞች ሐዋርያት ጋር ተካከል ካለው እርሱም በልቦናው ፈጽሞ ደስ አለው። በማግስቱም 2 ገመዶችን ባንገቱ አድርገው በአገሮች ሁሉ ጎተቱት። በቀኑም መጨረሻ ነፍሱን አሳልፎ ሰጠ። ከሃዲዎችም ታላቅ እሳትን አንድደው የቅዱስ ማርቆስን ሥጋ ከውስጡ ጨመሩ። በክብር ባለቤት ጌታችን ፈቃድም ንውጽውጽታ፣ ጨለማ፣ ቀዝቃዛ ነፋስ፣ መብረቅና ነጎድጓድ ሆነ። ፀሐይም ጨለመ፣ ከሃዲዎችም ሸሹ። ምእመናንም መጥተው የሐዋርያ ቅዱስ ማርቆስን ሥጋ ወሰዱ። ምንም ጥፋት ሳይደርስበት ደህና ሆኖ አገኙት። በመልካም ልብስም ገንዘው በጥሩ ቦታ አኖሩት፣ መታሰቢያውንም አደረጉ። ለእግዚአብሔር ክብር ምስጋና ይሁን። እኛንም በቅዱስ ማርቆስ ጸሎት ይማረን፣ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። እንግዲህ የሐዋርያው የወንጌላዊው የቅዱስ ማርቆስ የዕረፍቱ መታሰቢያ ሚያዝያ 30 በታላቅ ክብር እንደሚታሰብ ስንክሳሩ በዚህ ሁኔታ ያው ከላይ እንደተከታተል ነው አድርሶናል። ይህንኑ በተመለከተ ትንሽ ደግሞ ጭምር አድርገን ይህንኑ የሚያጠናክርልን ደግሞ ከሌላ ምንጭ ጠቅሰን በዓሉን ማለትም የቅዱስ ማርቆስን መታሰቢያ ለማየት እንሞክራለን። ማርቆስ ማለት አንበሳ ንብ ማለት ነው። ወንጌላዊው ቅዱስ ማርቆስ የቀድሞ ስሙ ዮሐንስ ነው። እናቱ ማርያም ቅዱሳን ሐዋርያትን ታገለግል ስለነበር ቤቷንም ለጸሎት እንዲሆን አደረገች። ቅዱስ ማርቆስ በትውልዱ ዕብራዊ ሲሆን ቤተሰቦቹ ግን ይኖሩ የነበሩት በሰሜን አፍሪካ ቀሬና በተባለችውና በዛሬዋ ምዕራባዊ ሊቢያ ጠረፍ አካባቢ ነበር። ነገር ግን የሰሜን አፍሪካ ዘላን ጎሳዎች የሆኑት በርበሮች በየጊዜው ከተማቸውን እየዘረፉና ጥቃት እየሰነዘሩ ሲያስቸግሯቸው እናቱ ማርያምና አባቱ አርስጦቡሎስ ወደ ትውልድ አገራቸው ኢየሩሳሌም በመመለስ በዚያው መኖር ጀመሩ። ቅዱስ ማርቆስም በዚያው ስላደገ በዘመኑ ይሰጥ የነበረውን ትምህርት ተምሯል። የላቲን የግሪክና የዕብራይስጥ ቋንቋዎችን በደንብ ያውቅ ነበር። ወንጌልን መጀመሪያ ከጌታችን በኋላም ከቅዱሳን ሐዋርያት እየዞረ ስለተማረ ንብ ተብሏል። አንበሳ የተባለበትም ምክንያት አንበሳ ላምን እንደሚሰብር ማርቆስም እንዲሁ በላም አምሳል ተሰርተው ሲመለኩ የነበሩ የግብፅ ጣዖታትን ሰባብሮ አጥፍቷልና ነው። ጌታችን በይሁዳ አውራጃዎች እየተዘዋወረ ሲያስተምር ቅዱስ ማርቆስ ያን ጊዜ ገና ሕፃን ነበር። ለዚህም ነው ጌታችን መከራ መስቀሉን እየተቀበለ ወደ ቀራኒዮ ሲሄድ ማርቆስ እርቃኑን በነጠላው ሸፍኖ ሲከተለው አይሁድ ሊይዙት ባሰቡ ጊዜ ጨርቁን ጥሎ ራቁቱን የሸሸው። ሐዋርያት ዓለምን ዕጣ በዕጣ ተከፋፍለው ሲወጡ ቅዱስ ማርቆስ በበርናባስ አቅራቢነት ከቅዱስ ጳውሎስ ጋር በመጀመሪያ ጉዞ በ46 ዓመተ ምሕረት ለስብከተ ወንጌል ወጥቶ ነበር። ነገር ግን ጵንፍልያ በምትባል ከተማ ላይ እናቴ ናፈቀችኝ ስላለ በርናባስ ይዞት ወደ ኢየሩሳሌም ተመልሷል። የሐዋርያት ሥራ ምዕራፍ 13 ቁጥር 13። ነገር ግን ሐዋርያት ከሄዱበት ተመልሰው ስላደረጓቸው ተአምራት ሲናገሩ ሲሰማ ተጸጸተ። ድጋሚም ከበርናባስ ጋር ሄደ። በርናባስም ካረፈ በኋላ ወደ ሮሜ ሄዶ ቅዱስ ጴጥሮስን ተቀላቅሎ ደቀ መዝሙሩ ሆነ። በዚያም ቅዱስ ጴጥሮስ የተረጎመለትን ወንጌል ጻፈ፣ በሮሜ ሀገርም አስተማረበት። ከዚህም በኋላ በጌታችንም ትእዛዝ በ60 ዓመተ ምሕረት ወደ ሰሜን አፍሪካ መጥቶ እስክንድርያ ደረሰ። በሀገሪቱም አምልኮተ ጣዖት በስፋት ተንሰራፍቶ ስለነበር ወንጌልን እንዴት አድርጎ መስበክ እንዳለበት እያሰበ በከተማ ሲዘዋወር የእግሩ የጠፍር ጫማው ተበጠሰና ለአንድ ሰፊ ሰጠው። ጫማ ሰፊውም ሲሰፋ እጁን ስለወጋው
ኤስታኦስ ብሎ በዮናናውያን ቋንቋ ጮኸ። ትርጉሙም አንድ አምላክ ማለት ነው። ያን ጊዜም ቅዱስ ማርቆስ ጫማ ሰፊውን ለመሆኑ አሁን የጠራውን አምላክ ታውቀዋለህን ብሎ ጠየቀው። ጫማ ሰፊውም ሲሉ ሰማለሁ እንጂ አላውቀውም አለው። ቅዱስ ማርቆስም የቆሰለች እጁን በተአምራት ፈወሰውና ወንጌልን ሰበከለት። እርሱም ወደ ቤቱ ወሰደውና ለቤተሰቡም ጭምር ወንጌልን ይሰብክ ዘንድ ጋበዘው። ቅዱስ ማርቆስም ወደ ጫማ ሰፊው ስሙ አናኒዮስ ያለው ሄዶ ወንጌልን ሰበከ። አንያኖስ ይባላል ስሙ። እሱ ያለው ኤስታኦስ ነበር ያለው። ኤስታኦስ ማለት ከላይ እንዳለው አንድ አምላክ ማለት ነው። ኢየሱስም ደግሞ እንደዚህ ብሎ የተናገረው አንያኖስ ይባላል። በግብጽም የመጀመሪያዋ ቤተ ክርስቲያን በአንያኖስ ቤት ተመሰረተች። ቅዱስ ማርቆስም በእስክንድሪያ ወንጌልን ሰብኮ አገልጋዮችን ሾሞ ወደ ሰሜን አፍሪካና ሌሎች አምስት ሀገሮች ሄዶ ወንጌልን ሰበከ። ወደ ትውልድ ሀገሩ ቀሬናም ሄዶ ሰብኳል። ከሁለት ዓመትም በኋላ ወደ እስክንድሪያ ቢመለስ ክርስቲያኖችን ጸንተው ቤተ ክርስቲያን ሰርተው አገኛቸው። ከሃዲዎችም ሊገሉት ሲሞክሩ እየተሰወረባቸው እየወጣ ወደ አምስቱ ሀገራት እየደረሰ ይመለስ ነበር። ነገር ግን የትንሣኤን በዓል ለማክበር ወደ እስክንድሪያ መጥቶ ቤተ ክርስቲያን ውስጥ ገብቶ እየቀደሰ እያለ ጣዖት አምላኪዎች ሰብረው ገብተው ይዘውት አንገቱን አስረው ቀኑን ሙሉ ከተማውን እየጎተቱት ሲያዞሩት ዋሉ። በቀጣዩም ቀን እንዲሁ አስረው መሬት ለመሬት ሲጎትቱት ስለዋሉ በዚያው አረፈ። እሳት አንድደው ስጋውን ሊያቃጥሉ ሲሉ ኃይለኛ ዶፍ ዝናብ ስለወረደ፣ ጨረቃና ፀሐይም ስለጨለሙ አረማውያኑ ፈርተው ሸሹ። ቅዱስ ማርቆስ ሰማዕትነቱን የፈጸመው በ68 ዓመተ ምህረት ሚያዝያ 30 ቀን ነው። ስንክሳር ዘሆራ ሚያዝያ ከላይ እንዳነበብ ነው። እንዲሁም ቤተ ክርስቲያንን እወቅ ከተባለው ከእነዚህ ከሁለቱ ተውጣቶ ነው እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስ ነው። መዝገበ ቅዱሳን ከሚለው መጽሐፍ ነው ደግሞ ሁሉንም ጠቅለል ባለመልኩ እኛ አግኝተን ወደ እናንተ እንደ አምላካችን ፈቃድ ይህንኑ መልእክት ያመጣ ነው ማለት ነው። የነገረንን ያስተማረንን የቅዱሳንን አምላክ እያመሰገን ነው። አሁንም የቅዱስ ማርቆስን ጣዕሙን፣ በረከቱን፣ ጽናቱን ለሁላችንም እንዲያድለን የመድኃኔዓለምን የእሱን የተቀደሰ ፈቃዱ ይሁንልን እያል የዛሬው መርሃ ግብራችን እንግዲህ ማህደረ ተዋህዶ ዋኖቻችንን ከምናስብባቸው ጉዳዮች አንዱ የቅዱስ ማርቆስን በሚያዝያ 30 ያረፈበትን ዕለት መታሰቢያ በማድረግ ቀኑን በማሰብ ይህን መልእክት አድርሰናል። አምላካችን የሰማነውን በልባችን ያሳድር። በትንሣኤው ብርሃን እስከ መጨረሻው ድረስ እሱን እየጠራን እየተማጸን እንድንኖር ጥበብ ማስተዋሉን ለሁላችን የሚስጠን። አሁንም ስለ ቅዱሳኑ ብሎ ስለ አዛኝት፣ ስለ ንጽሕተ ንጹሐን፣ ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም ብሎ ሕዝባችንን ሀገራችን ኢትዮጵያን በአይነ ምሕረቱ ይመልከትልን፣ ከአይነ ሞት ይሰውርልን፣ ክፉን አርቆ ደጉን ያቅርብልን፣ መልካም የሆነውን ከሱ የሚገኘውን ፍጹም ሰላሙን ለሀገራችን እንዲያድልልን ደጉን መልካሙን ሰው እንዲሰጠን፣ ከሁሉ በላይ ደግሞ በእውነት በተለያየ መልኩ ተጨንቀው ተጠበው ቀኑ ጨልሞባቸው ያሉ በተለያየ ሁኔታ ውስጥ ያሉትን ወገኖቻችንን እሱ መድኃኔዓለም ወደ መልካሙ ወደብ እንዲያወጣልን፣ ደግ ደጉን መልካም መልካሙ እንዲያመጣልን፣ በሽታውንም እንዲያርቅልን ፈቃዱ ይሁንልን። ለዚህ ደግሞ ሁላችንም ምንም እንኳ በትንሣኤ ደስታ ውስጥ ብንገኝም ሕዝባችንን ቢያንስ በአቡነ ዘበሰማያት እንኳ ማሰብ እንዳንዘነጋ፣ ከሌሎች እርዳታዎቻችን ተጨማሪ ወደ መድኃኔዓለም የበለጠ ማሰብ ይገባናልና ማረን ይቅር በለን እያልን ለኢትዮጵያም እውነተኛውን ትንሣኤዋን እንዲሰጣት እንድንማጸን ያስፈልገናል። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትንም በህሊናችን ጨምር። አምላከ ቅዱስ ማርቆስ፣ አምላከ ቅዱስ ዮሐንስ የድንግል ማርያም ልጅ የሰማነውን በልባችን አሳድሮ የሁላችን መጨረሻ በይቅርታው ብዛት እንዲያሳምርልን በትንሣኤው ብርሃን እስከ መጨረሻው አጽንቶ እንዲጠብቀን ፈቃዱ ይሁንልን። አሜን።